እመጓ ክፍል አራት እመጓ 3 ኪሎ ሜትር እንደተጓዝኩ ከደጋማው ሰከላ ወረዳ ግሼ አባይ ከተማ ተነስቶ ወደ ጣና የሚገሰግሰው ከጣና በኋላ አባይ ተብሎ የሚነክሰው እስከዚያ ድረስ ግን የልጅነት ጊዜውን በአማልክት ምድር እንዳሸው እንዲቦርቅ የተፈቀደለት የሚመስለው የገላ አባይ ፀሐይ ሊሞቅ ተገልብጦ የተኛ ዘንዶ መስሎ ከፊቴ ድቅን አለ። ጉድበላ ድር የለ፣ ግልጽ መሻገር የለ። መኪናውን አቁሜ በግሬ ብሄድ ከአርባ ደቂቃ በላይ አይፈጅብኝም። ግን መኪና ሜዳ ላይ ጥሎ መሄድ ደግሞ አሳስበኝ፣ ለመሻገር መሞከር ደግሞ አደጋው ታየኝ። ከመኪናው ወርጄ ከብት የሚጠብቁ እረኞችን ፍለጋ ተዘዋወሩ። ከወንዙ ወዲያ ማዶ ከብቶች ታዩኝ። ለመጣራት ስሞክር ከአንድ ትልቅ ዋርካ ስር በርከት ያሉ ልጆች ኪሳራ የሚባለውን ባህላዊ ጨዋታ ሲጫወቱ አየኋቸው። ኪሳራ ማለት በዱላ ጫፍ ልክ በተሰራ ጉድጓድ በግምት 2 ሜትር ርቀት ላይ ቆሞ ቁልፍ ወይም ድባ ወይም ዛጎል የተባሉ ጠጠር መሳይ የባህር ጌጦችን ወይም ደግሞ ያኔ ምንነታቸውን የማናውቃቸው የስማቸውም ትርጉም የማይገባኝ ወርቃ ወርቅ እያልን ስንጠራቸው የነበሩ የከበሩ ማዕድናት ስብርባሪዎችን አልሞ በመወርወር የሚጫወቱት ተወዳጅ ቁማር ቀመስ ጨዋታ ነው። በገጠር ያሳለፍኩት የልጅነት ዘመኔና ሕይወቱ ድንገት ስድቅን አልብኝ። ወርቃ ወርቅ የወርቅ ዘር ወይንም አይነት ለማለት እንደሆነ እንኳን አሁን ነው የገባኝ። ያኔ ሳናውቅ ገደል ውስጥ እየወረወርን የተጫወትንባቸው ዛሬ የከበሩ ድንጋዮች ጂምስቶንስ መሆናቸውን ሳውቅ ደግሞ እነርሱም የሉም። አልማዝም ቢሆን ወርቅ ሌላም ማዕድን ያን ጊዜ ከጫካ ተለቅሞ ተወርውሯል። ጨዋታውም ሲያልቅ በዛው ይቀራል። ዛሬ ደግሞ ምንነቱ ሲገባን ብንፈልገው አናገኘውም። እርሱን እያሰብኩ አሁንስ ከዚህ መውጣታችን በምን ይታወቃል የሚል ጥያቄ ድንገት ወደ ህሊና ይመጣ። አዎ ዛሬም እንደዚያ ጊዜው ባለማወቃችን መጫወቻዎች ያደረግናቸው ትልልቅ ነገሮች ሊኖሩ ይችላሉ። የዘርመል ጄኔቲክስ ሀብታችን በህሊና ይመጣ። እንኳን ገበሬው የተማረውስ እየተጫወተበት አይደል? ብረሳው ይሻላል አልኩና ወደ ጨዋታው ተመለስኩኝ። አቤት ስንት አይነት ጨዋታ ነበረን! ቀልሞ ጭጭ፣ አንኳል አንኳል፣ ዞሮ ገብ፣ ውሻ ውሾሽ፣ ገና የሚባሉት ግልጽ ሕግ ያላቸው የቡድን ጨዋታዎች ነበሩ። በጣም የሚገርመኝ እነዚህ ጨዋታዎች አሜሪካ ውስጥ ተወዳጅ ከሆኑት ራግቢ፣ ክሪኬት፣ አሜሪካን ፉትቦል፣ ሆኪ ከሚባሉት ጋር መሰረታዊ ቅርርብ ያላቸው መሆኑ ነው። ልዩነቱ የእኛዎቹ ጨዋታዎች በአግባቡ ሳይጠኑና ሳያድጉ ባሉበት የቀሩና እየተዘነጉ ያሉ መሆናቸው ነው። ሕፃናትንና ልጃገረዶችን በማካተት ወጣቶችን በማዝናናት ተመራጭ የነበሩት መደዳውን ተሰልፈን በቆጠራ መልክ የምንጫወታቸው ብዙዎች ነበሩ። አብር መገንብር፣ አንዴ ብራንዴ፣ አዲና ወላዲና፣ አጃ ቆሎ፣ ስንዴ ቆሎ የሚባሉት በአግባቡ ተጠንተውና አድገው ቢሆን ኖሮ ለአጸደ ሕፃናትና አንደኛ ደረጃ ተማሪዎች ጨዋታን ያካተቱ የአካል እንቅስቃሴ የተሞሉ የራሳችን የሆኑ ልዩ ማስተማሪያ ብኖረን ነበር። እነዚህ ሁሉ ከተማዊነት እያጠፋቸው መሄዱ ያሳዝናል። በእኛ ሀገር ከተማዊነትና ከተሜነት ምዕራባዊነት ሆኗልና ገጠሩን ሳስብ ሌላም ነገር ትዝ አለኝ። እናቶች ሕፃናት ልጆቻቸውን አባብለው ለማስተኛት የሚጠቀሙበት ዜማና ግጥም በቁመታቸው ልክ ተለክቶ ከታች በኩል አንድ ክንድ የሚሆን ድረስ በቀጭኑ ተተልትሎና በእያንዳንዱ ትልታይ ዛጎል የተባለ የባህር ሼል በታሰረበት ከቆዳ በተሰራ ማዚያ
አንቀልባይ ይባላል ህፃኑ ታዝላለች እናቲቱ እናቲዋ ስትወዛወዝም ሆነ ስትራመድ ዛጎሉ እርስ በርስ እየተጋጨ አንዳች ስርዓት ያለው የሚመስል ድምጽ ያወጣል በአንድ እጇ የህፃኑን መቀመጫ እየጠበጠበች በልዩ ዜማ እሽሩሩ እሽሩሩ እምቡቡ ቡ የማሙሽ እናት የት ሄዳለች የማሚት እናት የት ሄዳለች ማርና ወተት ልታመጣ ሄዳለች እያለች ታንጎራኩራለች የዜማው ይዘት ህፃኑን እያባበለ የሚያስተኛ በመሆኑ አፍታ ሳይቆይ ህፃኑን እንቅልፍ ይወስደዋል ከዚያም ወደ ሌላው ስራ ትገባለች በአውሮፓ ከዚህ ጋር የሚቀራረቡ ዜማዎች ተደርሰው ለስላሳ የማጀቢያ ሙዚቃ ታክሎባቸው በሲዲ ታትመው ለእናቶች በገበያ ይቀርባሉ እናቶችና አሳዳጊዎችም ልጆቻቸውን ማስተኛት ሲፈልጉ ህፃኑን አልጋ ላይ ያጋድመው ሲዲውን ያጫውቱታል ህፃኑ ወይም ህፃኗ በፍጥነት አንጎላይቶት ይተኛል በመሰረቱ ከኛ የገጠር እናቶች ዜማ መርህ ጋር በእጅጉ የተቀራረበ ነው ልዩነቱ የኛ እናቶች ዜማና ድርሰት ሙያዊ ገዛና በሙዚቃ መሳሪያዎች እጀባ አግኝቶ ሳድግ ቄስ እንደገዘፈው ጋኔን ባለበት ቆሞ መቅረቱ ነው ከሰመጥኩበት የትዝታ ባህር ወጥቼ ጮክ ብዬ ስጮህ አዎ ከጨዋታቸው ቀና መለስ ብለው ከተሜ መሆኔንና መኪና መቆሙን ሲያው ተንጋግተው ወደ ወንዙ መጡ እኔ በግርማው ፈርቼ ዳር የቆምኩትን ግልገል አባይን ከምንም ሳይቆጡ እየተሯሯጡ መሀል ለመሀል አቋርጦት ወደ እኔ ሲመጡ ፍርሃቴን አስታውሼ ራሴን ታዘብኩት ደገመትኩት ግን ጥልቅ አልነበረም ከመካከላቸው አንዱ ጋሼ ምን የምታረጉን መተህ ነው አለኝ ከህፃንነት ቅላጼው ጋር በሚያምር ዜማዊ ንግግሩ ናዳ ማርያም ልሄድ ነበር ወንዙ መኪና ያሻግር ይሆን አልኳቸው አሁን እንጂ ሰልስትና ውሃ ምታ በጀው ሙጭቅ ላይቱ መኪና አለፋበት ይል አለኝ ከዚያም እየተሻሙ መኪናውን ያሻገሩበትን መስመርም ጠቆሙኝ መኪናውን አስነስቼ መንቀሳቀስ ሲጀምር ሁሉም በአንድ ድምፅ ጋሽ ስቀልን ስቀልን ኧረ ስቀልን ዋ አስቀልን እንጂ ይሉ ጀመር የመኪናውን የኋላ በር ከፍቼ ሁሉንም ጫንኩኝና የልጆቹን የዋህነትና ፈጣሪን አምኜ በመኪናው ወደ ወንዙ ገባው ውሃው ጥልቅ ባይሆንም የዓለቱ ወጣ ገባነት እጅግ አንገላቶኝ እንደምንም ተሻገርኩ በሉ በቃችሁ ውረዱ አልኩ መኪናውን አቁሜ ረ ትንሽ ውሰድን አሉ በአንድነት እየተማከሩ ይመስል እንዴ ከብቶቻችሁን ማን ይጠብቅላችኋል አልኩ በመከረም ምንም የሆኑ ናቸው አሉ እየተቀባበሉ ንግግራቸው ሁሉ የሆነ ደስ የሚል ዜማ አለው በሉ ውረዱ ውረዱ ወላጆቻችሁ ይቆጣሉ ብዬ ኮስተር ስል ሁሉም ቅር እያላቸው ከመኪናው ወረዱ ከዛ በኋላ አካባቢውም በበል ግርሻ ተሞልቶ መንገዱ እጅግ እየጠበበ መጥቶ በመጨረሻም ጭራሽ በትኩስ እርሻ ተዘግቶ ቆመ በአካባቢው ያገኘሁትን አርሶ አደር ስጠይቀው ከገዳሙ መድረሴን አረጋገጠልኝ የመኪና ማቆሚያ የቀበሌ ገበሬ ማህበር ጽፈት ቤት ወይም ትምህርት ቤት አገኝ ይሆን አልኩት ተዚያው ተገዳሙ ማታቆሙ ምን ነህ አለኝ እርሻን እንዳልተቀጥቅ ብዬ ነው እንጂ አልኩት አሯ እንግዲህ አመስለኸኝን ና ዝም ብለህ እለፍ አለኝ ገበሬውን አመስግኜ 500 ሜትር እንደተጓዝኩ በሀገር በቀልና በፍራፍሬ ዛፎች የተከበበችውን ናዳ ማርያምን እስከ ግርማ ሞገሷ በአመሻሹ የፀሐይ ብርሃን እያበራች አየኋት ገዳማ
ከዳንግላ ከተማ በስተምስራቅ 22 ኪሎ ሜትር ላይ በመራብ ጎጃም ዞን በሜጫ ወረዳ የምትገኝ ጥንታዊት ስገዳም ናት። ፈለገ ብርሃን ናዳ ማርያም ምዕራፍ 7 መኪናዬን ከአንድ ጥጋ ቁሜ ቆላልፌ ወረድኩ። በገዳሙ ሁለት ሕንፃ አብያተ ክርስቲያናት አሉ። የገዳሙ መጠሪያ የሆነችው ታሪካዊቷ ናዳ ማርያምና በቅርቡ የተሰራው የቅዱስ ላሊበላ ሕንፃ ቤተ ክርስቲያን። የማኅበረ መነኮሳቱ መኖሪያና የእንግዳ ማረፊያው ከቅዱስ ላሊበላ ቤተ ክርስቲያን አካባቢ ስለሆነ ወደዛው አመራው። ወደ ቤተ ክርስቲያኑ ደጀ ሰላም ጠጋ ብዬ ጸሎት ካደረስኩ በኋላ ወደ እንግዳ ማረፊያው ሄድኩ። የእንግዳ ማረፊያው ከአበምኔቱ መኖሪያ አቅራቢያ ሲሆን የአበምኔቱ መኖሪያ ደግሞ ከእንጨት የተሰራ ባለ አንድ ደርብ ቤት ነው። ከስሩ ዳስ መሰል ሰቀላ ቤት ሲኖር የጉባኤ ቤት እንዲሁ የእንግዳ መቀበያ ሆኖ ያገለግላል። በአንድ ዲያቆን አማካኝነት ስሜን ተናግሬ ከዳሱ ውስጥ አንድ ጥግ ይዤ ቁጭ አልኩ። ወዲያው አባ መርሃ ጽድቅ የሥራ ልብስ ለብሰው መጡ። ፈርጠም ያለው አካላቸው፣ ቆፍጣናው ቁመናቸውና አለባበሳቸው ሁዳድ ሲያሳርስ ዋለ የገጠር የመሬት ባላባት አስመስሏቸዋል። ገና ሲያውኝ በአባታዊ ፈገግታ ተቀብለው ሰላምታ ከተለዋወጥን በኋላ ወደ ቤት ይዘውኝ ገቡ። እንደ ገዳሙ የእንግዳ አቀባበር ልማድ ውሃ ቀርቦ ዲያቆኑ እግሬን አጠበኝ። የሚጣፍጥ እራት በነጭ ሽንኩርትና ተልባ ተቀምሞ በተሰራ ሽሮት በእንጀራ አዎ ከጠላ ጋር ቀረበልኝ። እኔ ራቴን እየበላሁ አባ ስለ ቤተሰቤ፣ ስለ ሥራዬ እንዲሁም ሌሎች የተለመዱ ጥያቄዎችን ሲጠይቁኝ ከቆዩ በኋላ መንገዱ ስላልተጠረገ በጣም አንገላቱህ እንደሚሆን እገምታለሁ። እዚህ ገዳሙ ድረስ መኪና ሲመጣ ያንተ የመጀመሪያው ሳይሆን አይቀርም። ለማንኛውም ስለ ደከምህ ሂርና አረፍ በል ብለው ማረፊያ እንዲያዘጋጅልኝ ዲያቆኑን አዘውት የጉባኤ ሰዓት መድረሱን ነግረውኝ ወጥተው ሄዱ። የተወሰነ ሰዓት ጉባኤውን ለመከታተል ሞክሬ መንገዱ በጣም አንገላቶኝ ስለነበር በዛውም ሳምንቱን ስላልተኛሁ እንቅልፍ ሲታገለኝ ጊዜ ለመተኛት ወደ ማረፊያ ሄድኩ። ለራሴ ግን ህመም ስለተባለው ነገር ምናልባት በህልሜ ይገልጽልኝ ይሆናል አልኩት። ከቤቴ ይዤው በመጣሁት የመኝታ ከረጢት ስሊፒንግ ባግ ተጠቅልዬ ተገንዤ ማለት ይቀላል በሳር ተደልድሎ ከላዩ ላይ ቁርበት ከተነጠፈበት መደብ ላይ ጋደም አልኩኝ። አፍታም ሳልቆይ እንቅልፍ ሲያንዣብብብኝ ታወቀኝ። የት እንደወደቅኩ ሳላውቀው ጠዋት 12:30 ላይ ነቃው። እንኳን ህልም ቅዠትም የለም፣ በቃ ሰላማዊ ድብን ያለ እንቅልፍ ነበር የወሰደኝ። ህልም ያለው ብዬ ያሰብኩት ግን ፍርሃቴን አልፎ ከመጣው ከግብዝነቴ የመነጨ በመሆኑ ራሴን ታዘብኩት። የእኛ ዮሴፍ ብዬ ተረምኩት። በፍጥነት ተነሳሁና ወደ ቤተ ክርስቲያን ሄጄ የጠዋት ጸሎት አደረስኩ። እኔ ቤተ ክርስቲያን ስደርስ የኪዳን ጸሎት አልቆ ማኅበረ መነኮሳቱ ወደ የሥራ ምድባቸው ተበታትነው ነበር። አባ መርሃ ጽድቅ ከአካባቢው ከመጡ አንድ ወንድና አንዲት ሴት ጋር ባልና ሚስት መሰሉኝ ቆመው ሲነጋገሩ አየኋቸው። ንግግራቸውን እንዳላቋርጥ ነገር ግን በአቅራቢያው መኖሬን እንዲያውቁ በሚያስችለኝ ቦታ ላይ ራቅ ብዬ ቁጭ አልኩ። አባ ከሰዎቹ ጋር ያላቸውን ውይይት እንደጨረሱ በሙሉ ፈገግታ ታጅበው ወደ እኔ መጡ። እንደምን አደሩ አባ አልኳቸው ተሽቀዳድሜ። ሰላምታ የመልሰው መስቀል ካሳለመኝ በኋላ መቼም መኝታው ጎርበጦህ ነው የሚሆን፣ ቁንጫውም እኮ መከራ ነው አሉኝ። አረ የት እንደወደቅኩ እንኳን ሳላውቅ ነው የነጋው አባ፣ ጥሩ እንቅልፍ ነው የተኛሁት አልኳቸው።
دهنا نو باهم مجهم يقدام بركة كمنم بلاينو علونا اسكنا بل قدام الله سايو علون انيم انكديش بقوبني توقت بمساليما بترتم وين بكتتام لنقرني تلو اللوبية بنكات تكتر قواتشو قبني تاتشنن يجمرنو كتنتاوي توا ينا داماريام هنصابي تكرسيان داماريام مجمريا باسرا سوستنياو كفل زمن ودت انا هايك داغا ستيفانوس بمتتنا بوتاونم باك انوت بابونا هيروت عملاكن دا تتكلج سلاتونم يامتوت كتانا كيركوسن دونا بوالام باس افاسيل زمن منغست رست تسطوات حق تسرطو اللات اندى تقدمه چنكوه كوات يصدنشت يتسرعو غزوفونا بالاقرماو يبيتا كريستيانو بر تكفتنا چامين كوال لكوبالا ودوست دلكن يتمك جسو قرقدا بسئل توبو كميو ودو يتان مأزاوغار يهونا سميتن سكن يميادرق هايلالو يا مجمراونا بات افاسر زمن يتسالو سئل بسات هدقاو دمو سلنبر يهنو سئل يتنطفن يزات تطبقو باشيزات عمتو سبا مست همت همرتنو اندقنا يتسالو قالونا يتنطو لقاون تسئلوش بيت مقدسن كماسواب بزلل تلق ماس تماريانا يتاريك مزاقب دخونو انجاقلق قلوب ماس سيسالو وات يهونا يوتا كمامتنا ياساسا لسرعات تسرطو الله چوال هول جزيه بستم راب كل باللو يبيت مقدسو قرقر دالاي يمي السالو تسؤلوج جيتا يسوس كرسطوس يادر رغا چون تعمرات يمي اسا يوسي هونو بستم راب كل رغمو جيتا چن يسوس كرسطوس سو هونو بمدرلاي تقلتو بتملا لسبت زمن يفصماچون مصحفاو يانم تفيتاو يانم تاريخوچ لمثالي كبسرات اسكرغت يالون بستسمين بكل يقدساننا يساماتتن تغارلو يمياسايو سيهونو بستدبوب دغمو يدنگل مريمن سدت يمياملاكتو يسالالو علونا يزورك بتكرت انداچو غابسين كلهم سئلوش كب فيت تلالك عينوش انا تقورس اقرال لاجو باند وقت يبرا مرقا تناتي عمكاري پروفسيري كنبرو هولان داوي وداجي غار تانا هايك اننا زجيه ميگينيو قداماتن سنگوهن سئلوشون باتنا قرسي ملكت كقوية بوالا يتنا اكرنيم تزالين كسئلوچو تنتاوينتنا وبت بلاي ياسكر رمين كلهم سئلوچ راساچون اتبقاويانن دي مسلو تدرغو مسالا چونو يهم براساچم تتمامنو هزبوش مهوناچون ياسردال نبر يالي بوستاويرا نگقر هون نبرن بيه نبر يملس كلت بسمين اكتاچا بكل سندرس ابا مقوامياتشون ودلاي كفادرگو يهنز اده تملكتو قماش فيتو كاندانو غار بچاني تسالو اندزي سيهون بالتاري كوچو حتان كادان عرماويان ناچو مالتنو مكنياتم بسماعتنا بقلسانو يان هلو مكرا يادر سباچو بتفطرو يتسرطاچون بنصانتنا بمولونت يما سبياچن قلات سلال تتقومبتنا استساسباچو من درگيتاچو سباينت لقو كنتسام كفتو اورينت يتايبس لهونه بمولو سونت ايسالو كزي بتقارانيو يگيتا يمبيتاچن يقدسالنا يسماعاتاتگن مولو في تاچو كهولت تانو تاچو غار راسا چوا كبابي يبرهان كباب نوروتي سالالو علو مكنياتهم دقنا تاچو نا بقونا تاچو عزانينا تاچو نا رهرهاچو
ለገዳዮቻቸውም ጭምር ስለሆነና በሚገደሉበት ሰዓት እንኳን በገዳዮቻቸው ላይ ቂምም ሆነ በቀል ስለሌላቸው አምላካቸውንም ስለሚመስሉት ሙሉነታቸውን አድሎም የሌለባቸው መሆኑን ቅድስናቸውንና ክብራቸውን ስለመግለጥ ባለሙሉ ገጽ ባለክባይን እንግዲህ ሁሉንም እኩል የማይመለስ ነው ሆነው ነው ክብራቸውና ጸጋቸውም በራሳቸው ላይ ባለው የብርሃን ክበብ ተወክሎ ይሳላሉ ሲሉ እኔ በመገረም እንደዚህ ሰዓሊያን ኖረው የኛን ዘመን ሰው በስዕል አሳዩ ቢባሉ ያለ አይን ይስሉን ይሆን የሚል የህሊና ጥያቄ ሲመጣብኝ ፈገግ ካልኩ በኋላ አባ ያዩኝ መሰለኝና ደነገጥኩ የቤተ ክርስቲያን ስዕሎችን እያየሁ ያደግኩና የኖርኩ ብሆንም እንደዚህ የራሱ ሥርዓትና ፈርጅ ያለው በአግባቡ ሳንጠይቅና ሳናውቅም እንዲሁ ልንናገርለት የማንችል መሆኑን ግን አስተውየው አላውቅም ነበር አባ መርሃ ጽድቅ ከሚናገሯቸው ቃላት መካከል የመጣሁበትን ዓላማ የሚገልጽ ነገር ለመፈለግ ስል በአይምሬ የሳው ጥንጥን ገለጻቸውን አልፎ አልፎ በመሳቴ ራሴን ወቀስኩት መርፌ ፈላጊ ማረሻ ቢያነቅፈው አያየውም የተባለው ተረት በእኔ ደረሳል አባ አብሮን የነበረውን ዲያቆን ከመቅደሱ ውስጥ አንድ ስዕል እንዲያመጣላቸው አዘዙት እርሱም በወንዶች መቋሚያ በኩል ወዳለው በር ሲሄድ አባ ና በዚህ በቅዳሴና በጸሎት ጊዜ እንጂ እንዳሁኑ ሲሆን ግን በዚህ በምራው በር መግባትም ይቻላል ሲሉት ዲያቆኑ ጋቢውን አደግድጎ ሲያበቃ ሶስት ጊዜ ሰግዶ የመቅደሱን የበር ደፍ የታችኛውን ጠርዝ ከተሳለመ በኋላ ወደ ውስጥ ገባ እኔም የእርሱን ድርጊትና የአባን መመሪያ የከተማው አገልጋዮች ከሚያደርጉት ጋር እያነጻጸርኩ በከተማው እንዲህ ጥንቃቄ ሲደረግ አላየሁም አያስፈልግም ብለው ነው ወይስ ሥርዓቱን አያውቁትም እያልኩ ሳስብ ዲያቆኑ አንድ ሜትር በአንድ ሜትር በሆኑ እንጨቶች የተወጠረ ጥንታዊ ስዕል ይዞ ብቅ አለ አባም ስዕሉን ተቀብለው ይህች የእመቤታችን ስዕል ከእሳት አደጋ የተረፈች የጥንቱ ስዕል ቅሪት ናት እንድታየው የፈለግኩበት ምክንያት የዚች ስዕል ዕድሜ ከ400 ዓመት በላይ በመሆኑ ነው አሁን መቅደሱ ላይ የምታየው ስዕል ግን በ30 ዓመት ውስጥ መደብዘዝ ጀምሯል በተሳለበት ወቅት ደማቅ ነበር አሉ ቅሬታቸው ከገጻቸው ላይ በግልጽ ይታያል የስዕሎቹ የውበት ልዩነት ቁልጭ ብሎ ስለሚታይ ለምን ቅር እንዳላቸው ተረዳው ለመሆኑ የጥንቶቹ ስዕሎች ውበታቸውን እንዲያዙ ረጅም ዘመን የመቆየት ሚስጥር ምን ይሆን አባ አልኳቸው የጥንቶቹ ስዕሎች ቀለማቸው የሚዘጋጀው ከእጽዋት ስር ቅጠል ቅርፊት አበባና ፍሬ ከእህል ዘር ከጥቃቅን ነፍሳት ከከሰልና ከጥቀርሻ ሲሆን በየመልካቸው ተቀምመው ረጅም ጊዜ መሬት ውስጥ ተቀብረው እንዲብላሉ ይደረጋሉ አጠቃላይ ዝግጅቱም ትዕግስት ይጠይቃል የአሁኑ ቀለሙ የፋፍሪካ ስለሆነ እንግዲህ ችኮላ እየበዛበት ይመስለኛል አሉና የገዳሙን የመሬት ይዞታ ለማሳየት ወደ ውጪ እየመሩ ይዘውኝ ወጡ በወቅቱ ስላለው የገዳሙ የመሬት ይዞታ በጎርፍ ተቦርብሮ ከጥቅም ውጪ የነበረውን ቦረቦር መሬት ከአካባቢው መስተዳድር ተረክበው ልዩ ልዩ የአፈርና ውሃ መጠበቂያ ህዳጎችን ሰርተውና አድነው ያለሙትን ደን የፍራፍሬ ምርታቸውንና መንገድ ስላልገባ ገበያ ስለማጣታቸው በቁም ነገር ገለጻ አደረጉልኝ እውነትም ለአይን የሚያስጎመጅ የበሰለ የፓፓዬ የአቮካዶ የማንጎና ሌሎችም ፍራፍሬዎች የጉሬዛ ቀለብ ሆነው ግማሹም ሜዳ ላይ ፈርጦ ሲታይ በጣም ያሳዝን ነበር
بمكتلم يمدهاني تنت بحري يالاچو نسوات ياسايوين لمن بشتا فواش النت اندم ياغلقلو اندي تكم لاي اندم يولو بغل سلت النابل اقاس النت يابرارو لي جمر يدن النايسنا مهدار ساينس مياي بمونو النا بتلييم بإتوبيا أرتدس تاجو بتكريستيان تتبك أو بقويت بصواتو شلاي سفالة مرمر سادر دي قويو بمونو يابا قلت بزو مادي سالو نبنيم منالبات قلت نتاجو كالو نبستكر يهونو هونو ينيوان نالما بزيه قبنيت وقت متاما مين يمي قلت ويمي ميا ملكت نقر هلوي يمي لونو نقر كن منم نقر لاغين يالجالكم لولا الساعتات يهلي يقدامون ويجعوينا وزتاوي يزو تاكاس قبنين بوالا وده ما رفيات شو وسدو كورسن ديك أربلين يسدرقو كفيتي كوش بلاو كلايو كلايو بتنشو كورس يادرقو يك أمسو اند بلاي قابزو جمر دونا تكونا يما بلا فلاكو تجرسو على نبرين يك أمرا بلين ينمقف اند منم جرشي قبتاو كتنسابو هلا አሁን ነው ሰዓቱ አልኩኝ በልቤ አባ ሲማቾን ይያፍተለተሉ ሩቅ የሚያዩ መስለው በሐሳብ ነኩዱ የተወሰኑ ደቂቃዎች አለፉ ልቤ ከጉሮሬ መጣ የተወተፈች መስለኝ እንደዚህ ለማወቅና ለመስማት ይጓጓውለት ነገር በህይወቴ ከዚህ በፊት መኖሩን አላስተውሰም አባ ከሐሳባቸው ተመልሰው ለመናገር መዘጋጀታቸውን ለማሳወቅ ይመስል ብለው ጉሮራቸውን ጠረጉ። አውግዴ ክብረትና ክብራን ወደ አርማጮች ሲሳይ ናዳማራም እገዳም ገብቷል እናስ የመታመሙን የሚገልጽ ፍንጭ ያገኙ ሆነይ አባስ ጉሮራቸውን ከጠረጉ በኋላ ለሲሳይ ምን ሊነግሩት ፈልገው ይሆን ምን ይሉት ይሆን ይሄንን እንግሊዝ በሚቀጥለው ሳምንት የምናየው ይሆናል አው ይህ እጅግ በጣም አስደናቂ የሆነ ትረካ ክፍል 5 በሚቀጥለው ሳምንት ይቀርብላችኋል በተከታታይ ትረካው ማግኘት እንድትችሉ ዩቲዩብ ውስጥ ገብታችሁ ስታዳምጡ ሰብስክራይብ ብታደርጉ መልካም ይሆናል አልቅ በተሾመነኝ